ከጉባኤ በኋላ በመንግስትም በፓርቲም ኃላፊነት መከተል አልፈልግም። በተለይ በአሁን ጉዳይ የሚነሱ ውጥረቶችን ለማጥራት ምንም የተፈጠረ የለም ብዬ መጀመር እችላለሁ። በውስጥ አንድነታችን ከፍተኛ ጫና ያደረሰብን ኤክስተርናል ፋክተር አለው። ያኛው ውስጥ ሐሳብ ልዩነት አይፈጠርም። ይሄኛው እንዲቢዮን ይሄኛው እንደዛ ባይሆን ብለን መከራከር ልምድ አለን። እንዴት ነው የሚቀጥለው ከዚህ በኋላ? አበይ ከቤቱ ለመታገል የወጣን ጓድ የወጣን ወንድማችን እህታችንን ግን አንዱ ቅዱስ ሌላው እርኩስ፣ አንደኛው ታማኝ ሌላኛው ባንዳ፣ አንደኛው ለአማራ የማይሰራ ሌላኛው ለጠላት የሚሰራ አይነት ክፍፍል ግን አንቀበልም። ፖሊሲና ህግ የማይወጣለት ከሆነ አሁንም ቀጣይ ነው ብላችኋል ማለት ነው። ግን እስኪ መጀመሪያ ማጆቹ ጄኖሳይድ የሚፈጸምባቸው አካላት አማራ መሆናቸው ይታመን። ግን መጨረሻ ላይ ከተኮሱት አይደሉም፣ እነሱም በህግ ተጠያቂ ይሆናሉ። እንዲተኩሱ ያደረጋቸው አማራ ጠል ዲስኮርስ ነው። እኛ የምንታገለው የአማራ የዘር ፍጅት ነው ማለት ማንኛውም ፖለቲከኛ አይፈልግም። እሳቸው ማስረግጠው የነገሩን ነገር ሽብር ከዚህ በኋላ የሚቀጥል ነው፣ ስለዚህ ከዚህም በኋላ ትሞታላችሁ ነው እና ጭፍጨፋ መች ይቆማል ነው ሀሳባቸው። እንደው ጠቅላይ ሚኒስትሩ እንዳሉት ኦነግ ሸኔ እውነት አላማ የሌለው ድርጅት ነው። አማራ ጠል ትርክት ተቋሚ ብቻ አይደለም፣ የመንግስትነት ታሪክ አለው። አሁንም ይሄ አላማ አይባልም ከተባለ ጠቅላይ ሚኒስትሩን ሀሳብ ሼር አደርጋለሁ። የአማራ ህዝብ ጥያቄዎች አንድ ሁለት ብላችሁ ያስቀመጣችኋቸው ነበሩ፣ ኢምንቱ እንኳን ተመልሷል። ህገ መንግስት ላይ ምን ተስፋ አለ? ይሻሻላል ወይ ነው እኔ አሁን ማውራት የምፈልገው። እሱ ነገር ተስፋ ከሌለው ተስፋ የለንም። እንደ ሀገር አማራ ብቻው የሚጎዳበት ሀገር አይሆንም። የህግ ማስከበር ዘመቻው የህግ ማስከበር እንቅስቃሴ ለምን ያስፈልጋል? አማራ ክልል ሰላም መሆን አለበት። አብንንና ሌሎች ተፎካካሪ ፓርቲዎች ያለመሳተፋቸው በዚህ ድርድር ላይ እንደጽናኛዎች መሰረታዊ ጉዳይ የመሳተፍና ያለመሳተፍ ነው ብዬ አላምንም። እኔ እኛ ከመጣን በኋላ በዋናነት የአማራ ጉዳዮችና የአማራ ጥያቄዎች ምንድን ናቸው የሚለውን ወደ ሜዳው አምጥተናቸዋል እናምናለን።